ሶሻል ሚዲያን በሚመለከት ለምሳሌ ጀርመን ውስጥ በፌስቡክ ላይ አንድ ሰው ናዚን የሚያወድ ጽሑፍ ጽፎ ከአንድ ሰዓት ላይ ፌስቡክ ቢያቆየው 50 ሚሊዮን ዩሮ ለጀርመን ይከፍላል። ኢትዮጵያን ይበትን ነገር ቢጽፍ ግን ችግር የለም። ችግር አለ እንዴ? ችግር የለም። ይሄን ለመፍታት ህግ ያዘጋጀን ነው ከፌስቡክ ጋር የተነጋገርን ነው ግልጽ መታወቅ ያለበት ግን ኢትዮጵያን የሚያፈርስ ከሆነ አንፈልገው ለኛ ከኢትዮጵያችን በላይ የሚሆን ነገር አይደለም ይሄ ነገር የጥላቻ ንግግርንና ሐሰተኛ መረጃን ለመከላከል በወጣው ረቂቅ አዋጅ ላይ ዛሬ ውይይት ተካሂዷል የጥላቻ ንግግርንና ሐሰተኛ መረጃዎችን ለመከላከል የፌደራል ጠቅላይ አቃቤ ህግ ባወጣው ረቂቅ አዋጅ ዙሪያ ውይይት ተካሂዷል ረቂቅ አዋጁ በማህበረሰብ ውስጥ መከባበርና እኩልነትን እንዲዳብር ለዲሞክራሲ ስርዓት አደጋ የሆኑ የጥላቻ አመለካከትና የሐሰት መረጃ ስርጭትን ለመከላከል ያለመ ነው ተብሏል። ሰዎች ሐሳባቸውን በነጻነት ሲገልጹ ሰብአዊ ክብርንና የሌሎችን ደህንነትና ሰላምን አደጋ ላይ ከመጥል ንግግር እንዲቆጠቡ ማድረግ የረቂቅ አዋጁ ሌላኛው ዓላማ እንደሆነ ተነግሯል። በረቂቅ ህጉ ከተከለከሉ ጉዳዮች መካከል ሐሰተኛ መረጃ መሆኑን ያወቀ ወይም ማወቅ ሲገባው ያሰራጨ አንዱ እንዲሆን ተገልጿል። የጥላቻ ንግግር ሆን ብሎ ያሰራጨ ወይም የጻፈ እስከ 3 አመት እስራት ወይም ደግሞ እስከ 10 ሺህ ብር የሚደርስ ቅጣት ይጣልበታል ነው የተባለው። በጥላቻ ንግግር የተነሳ በግለሰቦች ወይም በቡድን ላይ ስጋት ለመፍጠር የሞከረ እንደሆነ ደግሞ በ5 አመት እስር ሊያስቀጣ ይችላል ተብሏል። አዲስ አበባ ዩኒቨርሲቲ የህግ ክፍል ባዘጋጀው በዚህ ውይይት የፖለቲካ ፓርቲ ተወካዮች ምሁራንና የጥሪ የተደረገላቸው እንግዶች ተሳታፊ ሆነውበታል። ይህ እንግዲህ ኢትዮጵያን ከተለያዩ ዓለም ክፍሎች ካሉ ሀገራት ቀጥሎ በማህበራዊ ሚዲያ ላይ ህግ ያወጣች ሀገር ያረጋታል። ሁኔታው ወደ ፓርላማ ቀርቦ ከጸደቀ እንደዚህ አይነት የማህበራዊ ሚዲያ ህጎች በብዙ አገራት ያሉ ናቸው። ብዙ አገራት የሰዎችን መብት የሚረግጡ ያልሆኑ ያልተገቡ አይነት ምስሎችን የሚያስተላልፉትን ይቀጣሉ። አሁን ደውም ለምሳሌነት ያህል በቅርቡ በአውስትራሊያ አሁን ማክሰኞ ለት አንድ ወጣ ህግ አለ። እሱን ህግ ለየት የሚያደርገው ቀጥታ የሚቀጣው የዛን የማህበራዊ ሚዲያን የሚያስተዳድሩ ካምፓኒዎችን ነው። እነሱን ካምፓኒዎቹን ከእስር ጀምሮ እስከ ትልቅ ገንዘብ ቅጣት ድረስ የሚቀጣ ህግ አውጥቷል። ጠቅላይ ሚኒስትራችንም እንደገለጹት ባለፈው አዲስ ወግ በሚለው መድረክ ላይ ጀርመን ደግሞ እንደዚሁ ጀርመንም ከባለፈው ጥር በፈረንጆች ጃንዋሪ ጀምሮ ማንኛውም አይነት የጥላቻ ዘረኝነት የሚያንቋሽሹ አይነት ንግግሮችን ፌስቡክ ትዊተር እና ዩቲዩብ የተለያዩ የነዚህ የማህበራዊ ሚዲያ አካሎች እንዲያስወግዱ ጊዜ ሰጥተው ያ ባይሆን ደግሞ እስከ 60 ሚሊዮን ዶላር ድረስ ዩሮ ድረስ ቅጣት ሊቀጧቸው እንደሆነ አሳውቀው በጣም በርብርብ እንደውም እጅግ ብዙ የሆኑ ሰዎችን ቅጥር ፈጽመው ያንን ተግብረዋል። እና ይሄ ነገር የተለመደ ነው። በርግጥ አንዳንድ ሰዎች ይሄ አፈና ነው የሰው ልጅ የመናገር ራሱን የመግለጽ መብት አለው ሚሉ አሉ። ግን ያ ደግሞ እስከምን ደረጃ ነው የሚለው ያው ሁላችንም የሚቀርብ ጥያቄ ነው። ይህ ነገር ይረዳናል አይረዳንም የኛ ነገር ወደፊት ያስኬዳል አያስኬድም እንግዲህ የምናየው ሆናል። በርግጥ ይሄንን ለውጥ እንዲፋፋም ካረጉት ነገሮች መካከል ቀዳሚ የሚሆነው እነቱን ለመናገር ያው ይህ ማህበራዊ ሚዲያ ነው፣ በተለይ ፌስቡክ። አሁንም ደግሞ የመጣውን እንግዲህ ጭላንጭል ለውጥ እንዲደበዝዝና ደግሞ እንዲጠፋ ሊያረጋውም ነው የሚል ስጋት አለ። ሁሉም የየራሱ አስተያየት አለው። እኛ እንደ ሚዲያ ይህ አካል ትክክል ነው ይህ አካል አይደለም ብለን ትክክል አይደለም ብለን የራሳችንን ፍረጃ አንፈልግም። ግን ሁሉም ደግሞ ይደመጡ የሚልም አስተሳሰብና ከሄዳለን በማስረጃ ላይ ተደገፈ መረጃን የሚያቀርብ ማንኛውም ሰው መደመጥ አለበት መታፈን የለበትም።
በዛውም ልክ ደግሞ ያልሆኑ ነገሮችን የሚያሰራጩ የውሸት ዜናዎችንና የሚያጋጩ እነሱም ደግሞ ተጠያቂ የሚሆኑበትም ነገር መፈጠር አለበት ብለን እናስባለን። ሁላችሁም ይሄን ሐሳብ እስቲ እዩት ተጋሩት ተወያዩበት። ያው ሌሎች አገሮች አንጻር ካየሁት እንግዲህ ዝም ብዬ ከሳገላብጥ ሌሎች አገሮች ላይ ያለውን ቁጣት ሳየው ዶም ብዙም የተጋነነ አይደለም። የ3 አመት 10 ሺህ ብር ምናምን ነው የኛ ሀገር ቁጣቱ። እንግዲህ ከዛ አንጻር ስናየው በጣም ጠንካራ ከማይባሉት ውስጥ ነው የሚፈረጀው። እስቲ አስተያየታችሁን እንስማ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወንናንት ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።